ሰላም እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሰኞ ነሐሴ 24 2013 ዕለታዊ 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ህወሓት የአፍሪካ ህብረትን በወገንተኝነት ከሷል፣ በሌላ በኩል እርዳታ ለማድረስ ወደ ትግራይ ክልል የተላኩ 72 የጭነት ተሽከርካሪዎች እንዳልተመለሱ ተነግሯል፣ የኢትዮጵያ መገናኛ ብዙሃን ባለስልጣን ለበይነ መረብ ሚዲያዎች ማስጠንቀቂያ ሰጥቷል፣ በሰሜን ኢትዮጵያ ከ7000 በላይ ትምህርት ቤቶች መውደማቸው ይፋ ተደርጓል፣ አገራዊ ፈተናዎችን ለመወጣት የዱዓና ሰደቃ ጥሪም ቀርቧል፣ ከውጭ የደቡብ ሱዳን መንግስት የማህበራዊ ትስስር ገጾችን ዘግቷል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ህወሓት የአፍሪካ ህብረትን በወገንተኝነት ከሰሰ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ መሾሙን ተከትሎ ህወሓት ህብረቱን በወገንተኝነት ከሷል። በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ለማስቆም ድርድር እንዲደረግና ሰላማዊ መፍትሄ እንዲፈለግ የተለያዩ ወገኖች ጥሪ እያቀረቡ ይገኛሉ። ትግራይ ክልል ውስጥ ተቀስቅሶ ላለፉት 9 ወራት ሲካሄድ የቆየው ጦርነት ከሰኔ ወር ማብቂያ ወዲህ ወደ አፋርና አማራ ክልሎች ተስፋፍቷል። ባለፈው ሳምንት አህጉራዊ ድርጅት የአፍሪካ ህብረት ለጦርነቱ መፍትሄ ለመፈለግ እንዲረዳው የቀድሞውን የናይጄሪያ ፕሬዚዳንት ኦሊሴ ጎኖ ባሳንጆን የአፍሪካ ቀንድ ከፍተኛ ተወካይ አድርጎ ሾሟል። ነገር ግን ይህ በቀጠናው ሰላም፣ ደህንነትና መረጋጋት እንዲሰፍን እንዲሁም የፖለቲካ ውይይትን ለማበረታታት የሚያደርገው ጥረት ያግዛል የተባለውን የአፍሪካ ህብረት ሹመትን ተከትሎ በህብረቱ አቋም ላይ ከህወሓት በኩል ጥያቄ አስከትሏል። ህብረቱ ኦሊሴ ጎኖ ባሳንጆን እንደ አሸማጋይ መሾሙን ካሳወቀ ከቀናት በኋላ የህወሓት ቡድን የአፍሪካ ህብረትን በወገንተኝነት በመክሰስ ጥያቄ አንስቷል። የህወሓት ቃል አቀባይ ናቸው የሚባሉት አቶ ጌታቸው ረዳ የአፍሪካ ህብረት ከኢትዮጵያ መንግስት ጋር መወገኑን በመግለጽ ባለፉት ወራት የቆየውን ግጭት ተገቢውን ትኩረት አልሰጠውም ሲሉ ከሰዋል። አቶ ጌታቸው በትዊተር ላይ እንዳሰፈሩት ህወሓት አሸማጋይ መሰየሙን እንደማይቃወም ያመለከቱ ቢሆንም ይህ ተልእኮ ይሳካል ብሎ መጠበቅ የዋህነት ነው ሲሉ ገልጸዋል። መንግስት በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከተሰየመው ከህወሓት ጋር ምንም አይነት ድርድር እንደማይኖር ማሳወቁ ይታወቃል። በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆኖ የተሰየሙት ቶባሳንጆ ቀዳሚ ስራቸው ለወራት የዘለቀውና በኢትዮጵያ ያለው ጦርነት ሊሆን እንደሚችል ተነግሯል። እርዳታ ለማድረስ ወደ ትግራይ ክልል የተላኩ 72 የጭነት ተሽከርካሪዎች እንዳልተመለሱ ተነገረ። በሰሜኑ የኢትዮጵያ ክፍል ከተከሰተው ጦርነት ጋር በተያያዘ በትግራይ ክልል የዕለት ደራሽ እርዳታ ለሚያስፈልጋቸው ዜጎች ምግብና ምግብ ነክ ያልሆኑ ሰብአዊ እርዳታ ጭነት ይዘው ወደ ትግራይ ክልል የተላኩ 72 ተሽከርካሪዎች ጭነታቸውን አራግፈው አለመመለሳቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በፌዴራል መንግስትና በእርዳታ አቅራቢ ድርጅቶች አማካኝነት በተዘጋጀው መመሪያ መሰረት እርዳታ ወደ ትግራይ ክልል ይዘው የሚሄዱ ተሽከርካሪዎች ጭነታቸውን አድርሰው እንዲመለሱ የሚፈቀደው ከ3-5 ቀናት ብቻ ቢሆንም የተላኩት ተሽከርካሪዎች ከሐምሌ 14 2013 ጀምሮ ለአንድ ወር ያህል አለመመለሳቸው ተገልጿል። ይህንኑ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለውጭ ጋዜጠኞች በሰጡት ጋዜጣዊ መግለጫ ተሽከርካሪዎቹ ባለመመለሳቸው እንቅፋት በመፈጠሩ ተጠያቂ ሊኖር እንደሚገባ ተናግረዋል። አያይዘውም በእርዳታ ድርጅቶች አማካኝነት ሲቀርብ የነበረውን እህል ለጫኑ ተሽከርካሪዎች የፍተሻ ጣቢያዎች ብዛት በማስተካከል በፊት ከነበሩት ሰባት ጣቢያዎች በቴክኖሎጂ በመታገዝ ወደ 3 ዝቅ እንዲሉ መደረጉን አክለው ገልጸዋል። ከ9 ወራት በላይ ባስቆጠረው በህወሓት ታጣቂዎችና በአገር መከላከያ ሰራዊት መካከል በሚካሄደው ጦርነት በትግራይ ክልል ከ5.2 ሚሊዮን በላይ ዜጎች አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ገልጿል። ባለስልጣኑ ባስቀመጠው መመሪያ የማይመዘገቡ የበይነ መረብ መገናኛ ብዙሀንን እንደሚዘጋ አስታወቀ። የኢትዮጵያ መገናኛ ብዙሀን ባለስልጣን ባጸደቀው የምዝገባ ውሳኔ መሰረት የማይመዘገቡ የበይነ መረብ መገናኛ ብዙሀን ተቋማትን እንደሚዘጋ አስታውቋል። የመገናኛ ብዙሀን ባለስልጣን ምክትል ዋና ዳይሬክተር አበራውን ደሰን በቅርቡ የጸደቀውን ህግ የሚያከብሩትን የማስተናገድ ኃላፊነትና ግዴታ ባለስልጣኑ እንዳለበት ሁሉ ምዝገባውን ለማይፈጽም የሚዲያ ተቋማት የመገናኛ ብዙሀን ባለስልጣኑ የመዝጋት ስልጣን እንዳለው
ተናግረዋል። ዳይሬክተሩ እንደተናገሩት ከሆነ ማንኛውም በኢትዮጵያ የመገናኛ ብዙሃን ተቋም ዝርዝር ውስጥ ያልተካተተ ሚዲያ ከመንግስት ምንም አይነት ስራውን ለማከናወን የሚያስችል ህጋዊ ውቅናም ሆነ ጥቅማ ጥቅም ሊያገኝ አይችልም መባሉን ለአዲስ ማለዳ ጋዜጣ ገልጸዋል። በምዝገባው ተሳትፎ ውቅና ያልተሰጠው የትኛውም ሚዲያ ተቋም ጥቃትና ኪሳራ ቢደርስበት ችግሩ ራሱ እንደሚወስድና መንግስት ከለላ እንደማያደርግ እንዲሁም ተጠያቂነትም እንደማይኖረው ተናግረዋል። በአሁኑ ወቅትም ምዝገባ እያካሄደ ይገኛል የተባለው ባለስልጣኑ ከ35 በላይ የሚሆኑ ታዋቂ ሚዲያዎችን በምዝገባው አሳትፏል የተባለ ሲሆን እስካሁን ምዝገባውን ቢፈጽሙም የሀገር ሉዓላዊነትን የሚጥስ መረጃን ከማስተላለፍ ያልተቆጠቡ ተቋማት ስላሉ የወጣውን ህግ አግባብነት ተረድተው እንዲያስተካክሉም እንደተነገራቸው ነው የተገለጸው። እያንዳንዱ የሚዲያ ተቋም የሚሰራው ስራ በየቀኑ ሪፖርት እየተደረገለት መሆኑን የጠቆሙት ምክትል ዋና ዳይሬክተሩ የሚዲያ ተቋማት ሀገሪቱ ያለችበትን ሁኔታ እና የሀገሪቱን ዲፕሎማሲ እንዲረዱ የማሳሰቢያ ጊዜ ቢሰጥም ከተለመደው አሰራር ካልተገደቡ ግን ይዘጋሉ ብለዋል። በሰሜን ሀገሪቱ ክፍል ባለው ጦርነት ሰበብ ከ7000 በላይ ትምህርት ቤቶች ወድመዋል ተባለ። በጥቅምት ወር የመጨረሻ ሳምንት በትግራይ ክልል ተጀምሮ በቅርብ ሳምንታት ወደ አፋርና አማራ ክልሎች በተስፋፋው ጦርነት ሰበብ ከ7000 በላይ ትምህርት ቤቶች መውደማቸውን የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ ገልጸዋል። በጦርነቱ ከወደሙት ትምህርት ቤቶች መካከል በርካቶቹ ሙሉ ለሙሉ መውደማቸውንም ዶክተር ጌታሁን መኩሪያ በትዊተር ገጻቸው ላይ አስፍረዋል። ይህንኑ የትምህርት ቤቶቹን ውድመት ተከትሎም በተለይ በትግራይ ክልል ከ1.4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው የተገለጸ ሲሆን በአፋርና አማራ ክልሎችም በተመሳሳይ ከትምህርት ገበታ ውጪ የሚሆኑ ተማሪዎች ስለመኖራቸውም ተጠቅሷል። አገራዊ ፈተናዎችን ለመወጣት የዱዓና ሰደቃ ጥሪ ቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አገሪቱ ላይ ከውጭና ከውስጥ ተደቅኗል ያለውን አገራዊ ፈተና በድል ለመወጣት ሁሉም ህዝበ ሙስሊም ከነገ ጀምሮ በየመስጊዱ ዱዓና ሰደቃ እንዲያደርግ ጥሪ አቅርበዋል። የምክር ቤቱ የዑለማ ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በአገራችን ላይ ያንዣበበው መጥፎ ደመና አላህ እንዲያነሳልን ዱዓና ሰደቃ እንዲደረግ ሲሉ ጥሪ አቅርበዋል። በመሆኑም በየመስጊዱ አሰጋጆች ለሰላት ጥሪ የሚያደርጉ ወይም ሙአዚኖች እና የሚመለከታቸው ሁሉ በየተመቻቸው ቀንና ሰዓት ወንድ፣ ሴት፣ ወጣት፣ ሽማግሌ፣ ሀብታም፣ ደሃ፣ ህፃን፣ አዋቂ ሳይባል በጋራ ስለ ኢትዮጵያ ሰላም ዱዓ እንዲደረግ ሲሉም መልእክት አስተላልፈዋል። ተግባራዊነቱም ከነገ ነሐሴ 25 ጀምሮ ችግሩ እስኪነሳ ጸሎቱ ቢቀጥል ጥሩ ይሆናል ማለታቸውን ዋልታ የኢትዮጵያ እስልምና ጉዳዮች ምክር ቤትን ጠቅሶ ዘግቧል። የደቡብ ሱዳን መንግስት የማህበራዊ ትስስር ገጾችን ዘጋ። የደቡብ ሱዳን መንግስት በሲቪል ማህበራት ተጠርቷል የተባለውን የተቃውሞ ሰልፍ ተከትሎ ማህበራዊ ሚዲያዎችን መዝጋቱን ሱዳን ትሪቡን ዘግቧል። ማህበራቱ ጠርተውታል የተባለው ተቃውሞ በዛሬው ዕለት ይካሄዳል የተባለ ቢሆንም መንግስት ቀኑ ከመድረሱ አስቀድሞ ከባለፈው ቅዳሜ አንስቶ ለቴሌኮም አገልግሎት ሰጪዎች ትዕዛዝ በመስጠት ጥሪዎቹ የሚስተጋቡባቸው የማህበራዊ ትስስር መድረኮችን ዘግቷል። የአገሪቱ መንግስት ጨምሮም ዜጎች ህገወጥ ሲል የጠራውን የተቃውሞ ጥሪ እንዳይቀበሉ እያሳሰበ በቢገኝም የተቃውሞ አዘጋጆች ግን ከእቅዳቸው ፍንክች እንደማይሉን ያስታወቁት የተቃውሞ ጥሪ መሪዎች ደጋፊ መተግበሪያዎችን ተጠቅመው መልእክት እያስተላለፉ ስለመሆናቸውም ተነግሯል። ተቃውሞውን የሚያስተባብሩ የማህበረሰብ አንቂዎች ዜጎች አደባባይ ወጥተው መንግስት ላይ ተቃውሟቸውን እንዲያሰሙ ጥሪ ያቀረቡት መንግስት ሙስናንና የእርስ በርስ ግጭቶችን መክታት ተስኖታል፣ እንዲሁም የመናገር ነጻነትን እንዲያረጋግጥ ለመጠየቅ ነው። በጣሊያኗ ደሴት ከ500 በላይ ስደተኞችን መታደግ እንደተቻለ ተገለጸ። የጣሊያን የባህር ጠረፍ ጠባቂ መርከቦች ላምፔዱሳ ደሴት ላይ የተንሳፈፈ ካለ የአሳ ማጥመጃ ጀልባ ላይ 539 ስደተኞችን ማዳናቸውን አስታውቀዋል። ቅዳሜ ዕለት የተደረገው የማዳን እርዳታ በአንድ ቀን ውስጥ እጅግ በጣም ብዙ ስደተኞችን ወደ ጣሊያኗ ደሴትም እያስገባ ነው ተብሏል። በጀልባው ውስጥ ከተሳፈሩት ውስጥ ሴቶችና ህጻናት እንደነበሩበትም የተገለጸ ሲሆን ከሊቢያ በሜዲትራኒያን ባህር አቋርጠው ከተጓዙት ስደተኞች መካከል አንዳንዶቹ የነውጠኝነት ባህሪ ታይቶባቸዋል ተብሏል። የጣሊያን አቃቢያነ ህግ በአጠቃላይ ሁኔታዎች ላይ እንዴት ተፈጠረ የሚለውን ለማወቅ ምርመራ ከፍተዋል። ከዚህ በተጨማሪ መርማሪዎቹ ስደተኞቹ በሊቢያ በሐሰት የታሰሩ ሊሆኑ የሚችሉበትን ሁኔታ እየተመለከቱ መሆኑን የአገር ውስጥ መገናኛ ብዙሀን ዘግበዋል። ስደተኞቹን ወደ ላምፔዱዛ ለማጓጓዝ ሁለት የባህር ዳርቻ ጠባቂ መርከቦችና የጉምሩክ ጀልባ ከጣሊያን የገንዘብ ወንጀሎች ፖሊስ ጋርዲያ ዲፋንዛ ጋር ተጣምረው ተባብረዋል።
ተብሏል። የደሴቲቱ ከንቲባ ቶቶ ማርቲሎ የዳኑትን ስደተኞች አስመልክቶ ከቅርብ ጊዜያት ውስጥ ከተፈጸሙት ትላልቅ ስራዎች አንዱ ሲል አሞካሽተዋል መባሉንም የቢቢሲ ዘገባ ያመለክታል። ላምፔዱዛ ወደ አውሮፓ ለመድረስ ከሚጓዙ ስደተኞች መካከል በዋናነት የሚረግጧት መዳረሻ ናት። ደሴቲቱ ከ300 ያነሱ ሰዎች ለመቀበል የስደተኞች ካምፕ ቢኖራትም በአሁኑ ወቅት በደሴቲቱ ያለው የስደተኛ ቁጥር ከ5 እጥፍ በላይ ነው። በርካቶችም አቧራማ በሆነው መንገድ አካባቢ የሚገኙ ሲሆን የጥገኝነት ጥያቄያቸው ተቀባይነት ከሌለው አገራትም እንደሚመጡ ተገልጿል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ42 ሳንቲም ተገዝቶ በ46 ብር ከ33 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ40 ሳንቲም ሲገዛ በ54 ብር ከ47 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ45 ሳንቲም ተገዝቶ በ60 ብር ከ64 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ19 ሳንቲም፣ መሸጫው ደግሞ 11 ብር ከ41 ሳንቲም ነበር። የሳውዲ ሪያል 10 ብር ከ92 ሳንቲም ተገዝቶ በ11 ብር ከ14 ሳንቲም ተሽጧል። የኩዌት ዲናር መግዣው 143 ብር ከ92 ሳንቲም፣ መሸጫው ደግሞ 146 ብር ከ80 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።